አዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ ምስለ መስኮት እንበል ቴሌቪዥን ለመጀመሪያ ጊዜ በሞስኮ የተደረገውን ኦሎምፒክ በቀጥታ ለማስተላለፍ ከፍተኛ ጥረት በማድረግ ህዝቡን እንዲያዩ ለማድረግ ጥረት አድርጓል። በሞስኮ የተደረገውን ኦሎምፒክ ያለምንም ክፍያ ለህዝቡ እንዲያስተላልፍ የሞስኮ ኦሎምፒክ ኮሚቴ ፈቃድ ሰጠ። ከፈቃዱ በኋላ ስሉልታ የሚገኘው የሳተላይት ተቀባይ መሳሪያ ከኢትዮጵያ ቴሌኮሙኒኬሽን ጋር በትብብር የስፖርቱን እንቅስቃሴ ለማስተላለፍ ስምምነት ተደርሶ ውድድሩን ማስራጨት ጀመረ። ተመልካቹም ያንን ድንቅ ትዕይንት ለማየት በየምስለ መስኮቱ ላይ አይኖቹን ተከለ። በዚህ ውድድር ላይ ኢትዮጵያውያን ሯጮች ይጣበቁ ስለነበር ድንቅ ብቃታቸው ለመመልከት ቸኩለዋል። ስርጭቱ ከተጀመረ በኋላ መቆራረጥ ጀመረ። ከተተረይ ተቀብሎ ማስተላለፍ ለጣቢያው ሰራተኞች አዲስ ለነበር መተላለፉም መቆራረጡም ለነርሱ እንደ ብርቅ ነበር። ታየው ተመልካቹ ደግሞ በዝግጅቱ መቆራረጥ ይበሳጫል። የጣቢያው ሰራተኞች ከሱሉልታ እስከ ቴሌቪዥን ጣቢያው ድረስ የተፈጠረ ችግር መሆኑን ሲረዱ ተረባርበው ችግሩን አስተካክለው ስርጭቱ ይካሄዳል። ችግሩ ከሞስኮ መሆኑ ደግሞ ሲታወቅ እንዲያስተካክሉት በፍጥነት መልእክት ይላካል። ተመልካቹ ታሪካዊውን ውድድር እየተከታተለ ባለበት ወቅት ለ10 ደቂቃ ያህል ዝግጅቱ ተቋረጠ። ቴሌዎች ችግሩ ከመነሻው ባለው ማስተላለፊያ መሆኑን ለጣቢያው አረጋግጡላቸው። ተመልካቹ በስልክ ወደ ጣቢያው እየደወለ ቀረብ የሚሉት ደግሞ በአካል በመሄድ ችግሩ ምንድነው? መጀመሪያ ባታሳዩን መልካም ነበር። ከጀመራችሁ በኋላ ምንድነው የምታቆራርጡብን ብለው መጠየቅ ሲያቀርቡ በትግስት ጠብቁን ማለት መናገር ጀመሩ። በመሃል ላይ ወደ ጣቢያው አንድ ስልክ ተደወለ። የተደወለው ከሊቀመንበሩ ጽፈት ቤት ነበር። ስልኩን ያነሳው ከየት እንደተደወለ ሲነገረው ስልኩን አስቀምጦ ጉዳችን ፈላ። ከፕሬዝዳንት ቢሮ ተደወለ ብሎ ስልኩን የሚመለከተው አካል እንዲያናግር ሰጠ። የቴሌቪዥን ጣቢያው ሰራተኞች ከፕሬዝዳንቱ ጽፈት ቤት በመደወሉ ግራ ተጋቡ። ስርጭቱ እንደተቋረጠ ነው። በጊዜው የጣቢያ ዝግጅቱ አስተባባሪ ተክሉ ታቦር ስልኩን ተቀብለው ደዋዩን ጤና ይስጥልኝ አሉ። በስልኩ መስመር ላይ ያሉት የሊቀመንበሩ ልጅ ረዳት የሆኑት የመቶ አለቃ መንግሥቱ ገመቹ ነበሩ። ሰላምታ ከተለዋወጡ በኋላ ስለ ስርጭቱ ሁኔታ አናገሯቸው። ተክሉ ታቦርም የሆነውን ነገር ለመናገር ሲሰናዱ ስለ ስርጭቱ መስተጓጎል ጓድ ሊቀመንበር መረጃ ይፈልጋሉና ያነጋግሯቸው ብለው እንዲጠብቁ ነገሯቸው። የሥራ ባልደረቦቻቸው የፊታቸውን ገጽታ እየተመለከቱ የሆነ ነገር አለ ዛሬ ማለት ጀመሩ። ከቆይታ በኋላ ጓድ መንግስቱና ተክሉ ታቦር መነጋገር ሲጀምሩ ጓድ መንግስቱ ዝግጅቱ የሚቆራረጠው ከኛ ነው ወይስ ከሚታለፍበት ቦታ ነው ብለው ጠየቁ። የጣቢያው አስተባባሪ ተክሉ ታቦርም ጓድ ሊቀመንበር ከኛ ሳይሆን ከሚተላለፈበት ቦታ እንደሆነ ከሱሉልታ ጣቢያ ተነግሮናል። ከነርሱ ጋር የኛ ባለሙያዎች በየደቂቃው ይገናኛሉ ብለው መለሱላቸው። ጓድ መንግስቱም እንዲያ ከሆነ ይሁን የደወልኩት ከጣቢያው መስሎኝ ነበር ብለው ስልኩን ዘጉት። የመስለ መስኮቱ ተመልካቾች ሲጀመር የሞስኮውን ውድድር ቢመለከቱም በሞስኮ ውድድር ምሩጽ ይፍጠር በ5000ና በ10000 ሜትር በተደረጉ ውድድሮች አሸናፊ ሆኖ ለራሱና ለሀገሩ የወርቅ ሜዳሊያዎችን ለማግኘት በቅቶ ነበር። በጊዜው በጭንቅ ላይ የነበሩት የጣቢያው ኃላፊዎችም እፎይታን አግኝተዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብና መሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879